ሰላም እግዚአብሔር ይብዛላችሁ ውድና የተከበራችሁ ባንሺ የተዋህዶ ልጅ ቻናል ተከታዮች በሙሉ እንዲሁም በአለም ላይ የምትገኙ የአዳም ዘሮች በሙሉ ሰላማችሁ በእያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። ለዓለም ሰላም ይሁን፣ ለሀገራችን ለኢትዮጵያም ሰላም ይሁን። በየእስር ቤቱ ያሉ ወገኖቻችን እግዚአብሔር አምላክ በሰላም በጤና ለሀገራቸው አብቃቸው። ባንቺ የተዋህዶ ልጅ ነኝ፣ ዛሬ ተመልሼ መጥቼላችኋለሁ። በመጀመሪያ አልየና አዲስዬ እንኳን ለዚች ቀን አደረሳችሁ። እግዚአብሔር አምላክ መጨረሻችሁን ያሳምር፣ ቤታችሁ በረከት በበረከት ይሁን። መልካም ጋብቻ፣ የአብርሃምና የሳራ ጋብቻ ይሆንላችሁ። ውለዱ፣ ክበዱ፣ ፍቅር በፍቅር ሁኑ፣ ወልዳችሁ ሳሙ እላለሁኝ። እግዚአብሔር አምላክ በደስታ ያኖራችሁ፣ በጣም ደስ ትላላችሁ እያልኩኝ እንግዲህ በማህበራዊ ሚዲያ በሁሉም ቦታ የነሱ ነገር ነው የሚወራው ማለት ነው። እኔ ያልገባኝ ነገር አሁን ከነዚህ ልጆችና እዛ ሰርጉ ላይ ከታደሙ አባቶች ከዘማሪያን እህት ወንድሞች በላይ አውቀን ነው እንዴ ጻድቅ ጻድቅ የምንሸት ሰዎች ማለት ነው በየሚዲያ? እኔ ይሄን ከእናንተ አልጠበቅኩም፣ ይሄን ከአንተ አልጠበቅኩም። አንተን ብሎ ዘማሪ፣ አንተን ብሎ እንደዚህ በእውነት በጣም ያሳፍራል። በጣም ማለት ነው፣ በጣም ነው የምታሳፍሩት። የምሬን ነው ማለት እናንተ ማናችሁ? እኛ ማነን? ምን ሆነን ነው ሰውን የምንሳደበው? ሲጀመር ስህተት ብኖር መገሰጽ መምከር እንጂ ወጥቶ መሳደብ ምን ማለት ነው? የእውነት የተዋህዶ ልጆች ብቻ ነን የሆነ ስህተት ስናይ ይዘን ሚዲያውን እንትን የምንለው? እነዚህ ልጆች አሁን ልጁ ዲያቆን አይደለም አይደል እንዴ? ክህነት የለውም። የግድ በተክሊል ካልተጋባችሁ ማለት ምን ማለት ነው እንዴ? በስመ አብ። የእነሱን ህይወት እኛን ኑረን የሰነበት ነው አላችሁ እኮ። ስለ እነሱ እኛንን የምናውቁ አላችሁ እኮ። እናንተ የእነሱን ጀርባ የታውቃላችሁ? እናንተ የምታውቁት በማህበራዊ ሚዲያ ነው አደል እንዴ? እነሱ የምታውቁት የውጫዊ ገጽታቸውን እንጂ ውስጣዊ ገጽታቸውን አታውቁም። እንዴ ዘማሪ ሁሉ ድንግል ነው ያለው ማን ነው? ዘማሪ ሁሉ በተክሊል ያግባ ያለው ማን ነው? ምን ማለት ነው? እረተው እረተው እረ በስመ አብ ወመንፈስ ቅዱስ። እኔ ግርም ያለኝ ነገር ተው እንጂ እንደውም በዚህ ዘመን ማለት ዝም ብሎ ተጓቶ ከመግባት እንደዚህ ተከብሮ እግዚአብሔርን እያመገኑ መጋባት በጣም ደስ ይላል። መዝሙር ሲዘምር ለምን ነጠላ አለበሰችም? እንግዲህ እዛ ያሉ አባቶች ወንድሞች ይገስጹ ይመክሩ ነበር። ለምን እንደተወኛ ምን እናውቃለን? ምን አገባችሁ? የእናንተስ መጨረሻ ምንድን ነው? እናንተስ ማን ናችሁ? ሰውን ለመሳደብ ሰውን ለመናገር አንቺ ማን ነሽ? ምን ሁኔታ ላይ ነው ያለሽው? ምንድን ነሽ አንቺ? የእነሱን ሩብ ታውቂያለሽ? እረ በስመ አብ ወል እረ አትፍረድ ይፈረድብሃል ይላል። ጣታችሁን አንዱን ጣት ወደ እነሱ በቀሰራችሁ ቁጥር አራቱ ጣት ወደ እናንተ ነው የሚያመለክተው። ተው በእግዚአብሔር፣ እኛ ማንን? ቆይ ለዚህ ክብር እንበቃለን በእውነት? ተው እያንዳንዳችን ጉዳችን ቢወጣ በእውነት በጣም በጣም ክፉ ነው። ተው ተው፣ ከነ ጉዳችን ከነ ጉድፋችን ተሸክሞ የሚያኖረንን አምላክ አናሰድብ። የተዋህዶ ልጅ ደግሞ አይሳደብም። ለምንድ ነው የምንቾክለው? እስቲ የሌላ እምነት ተከታዮችን እዩ። ማንኛውም ስህተት ቢፈጠር እንኳን የምር ሚዲያ ላይ እንደዚህ አውጥቶ እንደዚህ አይሳደቡም፣ እንደዚህ አያሰጡም። በጣም ነው የምትገርሙት። እግዚአብሔርን በጣም ነው የምትገርሙት። ነጠላ ለመልበስ እንጂ እዚህ ጋር ችግሩ ቤተ መቅደስ ላይ አልቆሙ እንደዚህ ብሎ አዳራሽ ላይ ነው አሁን ያሉት። ምንድን ነው አሁን ነገሩ? ምንድን ነው ነጠላ ለመልበሳቸው? አዎ ትንሽ ይከብዳል። መዝሙር ሲዘመር ነጠላ ጣል ቢያደርጉ መልካም ነበረ፣ ያው ሴቷ ብታረግ ማለት ነው። ከዚህ የዘለለ ምንም ጥፋት የለባቸው። ምክንያቱም ልጁ ዲያቆን አይደለም። የግድ በተክሊል ካላገባ የግድ በቅዱስ ቁርባን ካላገባህ ብሎ መንጨርጨር መሳደብ ምን ማለት ነው? እኔ ነኝ እሱን ህይወት ኑሬ የቆየሁት አላችሁ እኮ። በጣም ነው የምታሳፍሩት፣ በጣም ነው የምታሳዝኑት ማለት ነው። ደስታቸውን እንኳን አጣጥሞ ሳይጨርሱ አስደነገጣችሁ። ለምን
ለምንድን ነው የሰውን ስህተት የምንለቅመው? ወዲያውኑ ቪዲዮ እንደተለቀቀ ወዲያውኑ ሚዲያ ምን አለ አንድ ቀን ብትታገዙ? ምን አለ እነሱ ወጥቶ ቪዲዮ እስኪሰሩ የተሰራውን ቪዲዮ እስኪለቁ ራሱ ብትታገሷቸው? እኔንም አሁን ይህን ድምፅ በሰማችሁ ጊዜ ልትሰድቡን ትችላላችሁ። እኔ መጀመሪያ ቤተ ክርስቲያን ውስጥ ነው እንዴት ነው ነገሩ ስላልገባኝ አስደንግጦኝ ነበረ። ሳይሳይ አዳራሽ እንጂ ቤተ ክርስቲያን ውስጥ አይደለም። ቤተ ክርስቲያን ውስጥ እስካልሆነ ድረስ ምንም ችግር የለውም። አባቶች አሉ ደግሞ። እኛ ከአባቶች በላይ ነን እንዴ? ከአባቶች በላይ ነን? ጻድቅ ጻድቅ የምንሸታለን አንዳንዶች ማለት ነው። እንዶ ጻድቅ ጻድቅ ስለኛ ሳናውቅ ስለ ሰው ለማውራት የምንሞክር የእነሱን ሩብ ያክል እንደውም በክብር የማንጋባ የምር የኔን መጨረሻ አሳምርልኝ ብላችሁ ጸልዩ። እኔ ማነኝ ብላችሁ አስቡ። ሰውን ከመሳደባችሁ በፊት፣ የሰውን ቅስም ከመስበራችሁ በፊት፣ የሰውን ሞራል ከመንካታችሁ በፊት እንዴ! የግድ በተክሊል አግቡ ብሎ በተክሊል የተጋቡትን ሰዎች እንትን ምንድን ነው ይሄ ፎቶ እያመጡ ከነሱ ጋር አቀናብሮ ይሄን ከእናንተ አልጠብቅም፣ በጣም ያሳፍራል፣ በጣም ያሳዝናል፣ ይቅርታ ጠይቁ። ማን ነው ይቅርታ የሚጠይቁት እንዴ? አሁን አልተገላለጠችም። እውነት ለመናገር ልብሷ፣ ቀሚሷ በጣም ደስ ይላል፣ አሪፍ ነው፣ ያምራል። ወጣት ናቸው። ምንድን ነው የቤተ ክርስቲያን ስርዓት እንትን አላችሁ ምናምን ብላችሁ ትሳደባላችሁ? እረ ይቅር ይበለን። እነሱስ ምንም ያድርጉ ምንም እናንተ እንደሆነ ማን ሆነን ነው እኛ የምንሳደበው? እኛ ማን ነን? ወይኔ የእኛስ ጉድ ስንት ነው? የግድ የሚዘምር መዝሙር የሚያቀነባብር ግጥምና ዜማን የሚያዘጋጅ ሰው ድንግል ነው እንዴ? የግድ በተክሊል መጋባት አለበት? የግድ በቅዱስ ቁርባን መጋባት አለበት? ዝም ብሎ ነው እንደዘው ተብሎ የሚገባው? እንደናንተ ሀሳብ ነው እንዴ? እንደናንተ ነገር ነው እንዴ? ዝም ብሎ አክሊል ይደፋል? ዝም ብሎ ካባ ይለበሳል? ነጠላ መሰለሽ እንዴ? ከዛ መተሽ ዝም ብለሽ የምትደርቢው የቤተ ክርስቲያንን ህግና ደንብ ይወቁ ምናምን ትላላችሁ እናንተ። ታውቃላችሁ? አውቃችሁ ሞታችኋል። እዛ ካሉት አባት በላይ ታውቃላችሁ እናንተ? አታውቁም እንዴ? በስንት አባቶች የታጀበ ሰርግ ነው! አረ በስመ አብ! ይብላኝ ለእናንተ፣ የምር ይብላኝ፣ ይብላኝ ለእናንተ። ሲጀመር እነሱ የእነሱን ኃጢአት የእነሱን ሁሉ ነገር እናንተ ተሸክማችኋል። ኦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እንጃ ምን አይነት ትውልድ እንደሆነ አላውቅም። ማርያምን በጣም ነው ያሳዘናችሁኝ። እኔ ቤተ ክርስቲያን ውስጥ መስሎኝ ደንግጬ ነበር መጀመሪያ፣ ግን ኋላ ሳይ ቤተ ክርስቲያን ውስጥ አይደለም፣ አዳራሽ ነው የሚዘምሩት። እዛ ካሉት አባት ነው የተኛ ማንኝና ነው እኔ ተነስቼ እነሱ የምሳደቡ? ስድብ ደግሞ በጣም አሳፋሪ ነገር ነው እንዴ! ቤተ ክርስቲያናችን የምታስተምረን ከስህተት መመለስን ነው፣ ስድብን ሳይሆን ስነ ምግባሬ ነው የምታስተምረን። እናንተ ግን እየወጣችሁ ቪዲዮ ትሰራላችሁ። ይሄን ቪዲዮ ለነሱ አድርሱ። ለምን እውነተኛ ክርስቲያን ከሆንሽ በውስጥ መስመር ገብተሽ አታናግሪያቸውም? ይሄን ቪዲዮ አድርሱ እያልሽ እዛ ከምትሰሪ እራስ ወዳዱላ እግዚአብሔር አምላክ ይቅር ይበላችሁ። የምር ሰው ያልሆነውን እራሱ ታደርጋላችሁ። እንኳን እችን ስህተት አይታችሁ ጤነኛውን ሰው ታሳብዳላችሁ። ደስተኛውን ሰው ወደ ሀዘን ነው የምታዳርጉት። እግዚአብሔር አምላክ ልቦና ይስጠን። በእውነት በጣም ነው የምታሳፍሩት፣ በጣም ማለት ነው። ኧረ እንኳን ደስ አላችሁ፣ ሁሉም ደስ ብሏችሁ ኑሩ። እግዚአብሔርን ኧረ በስመ አብ ወወልድ ወመንፈስ ቅዱስ ብቻ ነው ገርሞኛል። እንደው በጣም አየው ሁሉንም ኮመንት ምናምን ቪዲዮም አየው፣ በጣም ገረመኝ መብርሃን። አረ ዝማሬ መላእክትን ያሰማልን። አረ በቤቱ ያጽናችሁ። እንዴ የምር ምን ሆናችሁ ነው ለዚህ ክብር በበቃው እግዚአብሔር አብቅቶኝ። ለዚህ ክብር መብቃት ራሱ እኮ መታደል ነው። አምላክሽን እያመሰገንሽ መሞሸር ምን ከዘፈን አይሻልም እንዴ?
በጌታ ስም ለማንኛውም እንግዲህ እግዚአብሔር አምላክ ለሁላችንም ልቦና ይስጠን። ቸሩ መድኃኔዓለም አወቅነ ጻድቅ ነኝ ከማለት ይሰውረን። የምር ጻድቅ ነኝ የሚል ሰው በዛ፣ አዋቂ ነኝ የሚል ሰው በዛ። ረብዛቱ የት እንሂድ ረመጃም የለን። እግዚአብሔርን ፈጣሪ ልቦና ይስጠን ለማንኛውም ማለት ነው። እግዚአብሔር አምላክ ሁላችንም ያስበን። አደብ ይኑረን እመቤቴን፣ አደብ ይኑረን። እንዶ ቆም ብለን እናስብ ስለ ራሳችን። እስቲ እኔ ማን ነኝ እንበል፣ ሰርጉ ላይ ማን ማን ነበረ እንበል። እረ ተው፣ በእኛ ሀሳብ ብቻ እንሂድ። በእናንተ ሀሳብ ብቻ ነው የምትሄዱት እናንተ። እንዴ እናንተ እንዳሰባችሁት ይሆናል እንዴ? ስለ ራሳችሁ እንጂ ስለ ሰው ማሰብ አትችሉም። ስለ ራሳችሁ እስኪ መጀመሪያ መጨረሻን አሳምር እያላችሁ ጸልዩ። መጨረሻችሁ እንዲያምር ደህና ደህና ነገር ተመኙ። ደህና ደህና ነገር አድርጉ። በጎውን እስቲ አስቡ። መልካሙን ለማሰብ ሞክሩ። አሁን ከተሳደባችሁ እኔ ምንም አይመስለኝም። መቤቴን ምንም አይመስለኝም። በቃ እኔ እውነተኛ ክርስቲያን ሆኑ እስኪ። እኔም እውነተኛ ክርስቲያን ነኝ ማለት ሳይሆን በቃ ከወረት ጽዱ እስኪ። አሁን አንድ ሰው ተነስቶ እኮ መጀመሪያ ቀን ቪዲዮ የሰራ ሰው ወይኔ ደስ ሲሉ ምናምን ብሎ እኮ ብሰራ ሁላችሁም ወይኔ ደስ ሲል ምናምን እግዚአብሔር በቤቱ ያጽናችሁ ምናምን ነበር የምትሉት። አንድ ሰው ይሄን ከእናንተ አልጠብቅም ብሎ ኤክስ አድርጎ ምናምን ነገር ቪዲዮ ስለሰራ ሁላችሁም ይሄን ከእናንተ አልጠብቅም ብላችሁ አጨበጨባችሁ። አጨብጫቢውላ የስም ክርስቲያን፣ ኧረ በጣም ነው የሚያስጠላው። መቤቴ እኔ በጣም ነው ያዘንኩባችሁ፣ በጣም ማለት ነው። እንደው ከሌላ እምነትና ከኛ እኔ ሁሌ አያለውና በቃ የሰውን ስህተት ነው የምንለቅመው እኛ የኦርቶዶክስ ልጆች ማለት ነው። የሰውን ስህተት መልቀም በቃ ውስጣችን ነው። ለምንድን ነው በጎን ማናስበው? ለምንድን ነው እንደ ሰው አራያ ማን ሆነው? ችግራችን ምንድን ነው እንዴ? አረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች እዛ ያሉት ዘመን ለምን ዝም አሉ? እናንተ ከነሱ እንበልጣለን እያላችሁ እኮ ነው። በቃ ለማንኛውም ማለት ነው ብዙ አወራው እንግዲህ። እግዚአብሔር አምላክ ልቦና ይስጠን። ነገም እኔ ባገባ እኮ እኔ ይህን ካንቺ አልጠብቅም ነበር እያላችሁ እንትን ትላላችሁ ማለት ነው። ለማንኛውም ፈጣሪ ልቦና ይስጠን ለሁላችንም፣ በቤቱ ያጽናን። እንግዲህ ትክክለኛውን ነገር ነው ያወራሁት፣ እኔ የተሰማኝን ነው። መልካም ቆይታ። እግዚአብሔር አምላክ ለዚህ ክብር ያብቃን። ቻው።